ድሬት ሚዲያ በለተ ማክሰኞ የማለዳ የዜና ወጃው ኢትዮጵያ በቆሎ በርካሽ ለኬንያ ለማቅረብ መወሰኗ ጥያቄ ያስነሳ እገዳ የተጣለባቸው ሀገራት ዜጎችን ጨምሮ ሰባ ሰዎች ከኢትዮጵያ ወደ ዩናይትድ ስቴትስ ተጓዙ ኢትዮጵያ ናይጄሪያን ተከትላ ከፍተኛ ፍልሰተኞች በአሜሪካ ያላት ሀገር ተባለች በደቡብ አፍሪካ የሚኖሩ ናይጄሪያውያን የዜኖፎቢያ ጥቃ ሰለባ መሆናቸው ተዘገበ የግብፅ ፍርድ ቤት አስር ሰዎች ላይ ሞት በየነ የባዮሎጂካዊ አሸባሪነት ዓለም የተጋፈጠችው አንዱ አደጋ ነው ሲል ቢልጌት ተናገረ የሚሉትን ሁነኛ ወሬዎች የሚያስቃኘን ይሆናል በቅድሚያ በዝናብ ጥረት ድርቅ ያጠቃት ኬንያ የበቆሎ ምርቷ ክፉኛሽ ቆልቁሎባታል በአገሪቱ ያለውን እጥረት ለማቃለል ኢትዮጵያን ጨምሮ ከተለያዩ ሀገራት በቆሎ ለመግዛት ጥረት እያደረገች ትገኛለች ስድስት ሚሊዮን የሚጠጋው ህዝቧ በድርቅ ምክንያት የምግብ እርዳታ እንደሚፈልግ ያሳወቀችው ኢትዮጵያ በቆሎ በርካሽ ለኬንያ ለማቅረብ መወሰኗ ጥያቄ አስነስቷል በኢትዮጵያ በየ 1 አመቱ እያሰለሰ ይከሰት የነበረው ድርቅ በየአመቱ አገሪቱን ያስቸግር ከያዘ ዓመታት ተቆጥረዋል የአየር ጸባይ ለውጥን ተከትሎ በተከሰተው የዝናብ እጥረት ምክንያት ሚሊዮኖች በየአመቱ የምግብ እርዳታ ፈላጊ እንደሆኑ አሉ የኢትዮጵያ መንግስትና ለጋሾች ባለፈው ጥር ወር ይፋ ባደረጉት የሰብዊ እርዳታ መጠየቂያ መሰረት 56 ሚሊዮን ኢትዮጵያውያን አስቸኳይ የምግብ እርዳታ ያስፈልጋቸዋል በኢትዮጵያ ድርቁ የበረታው በምስራቅና ደቡብ የአገሪቱ ክፍል ነው በዚሁ አቅጣጫ ኢትዮጵያን የሚጎራበቷት ሶማሊያና ኬንያን በተመሳሳይ ሁኔታ በድርቅ መጠቃታቸውን አውጀው የዓለም አቀፍ ለጋሾችን እርዳታ ተማጽነዋል በሁለቱ ሀገራት ያለው ሁኔታ አሳሳቢና ወደ ለየለት ረሃብ ሊለወጥ የሚችል እንደሆነ የረዴ ድርጅቶች አስጠንቅቀዋል በኬንያ ብቻ ሶስት ሚሊየን የሚጠጋ ህዝብ የምግብ እርዳታ እንደሚፈልግ የአገሪቱ ቀይ መስቀል አስታውቋል ድርቁ በምስራቅ አፍሪካዊቱ ሀገር የበቆሎ ምርት ላይም ጠባሳውን አሳርፈዋል የኬንያ ጋዜጦች እንደዘገቡት አገሪቱ ስምንት ሚሊዮን ኩንታል በቆሎ እጥረት አለባት አሁን በመጠባበቂያነት ያስቀመጠችው ሊያስጉዛት የሚችለው እስከ ሰኔ ወር ድረስ ብቻ ነው ይህን ችግር ለመፍታት ያለመው አስር አገራት አባል የሆኑበት ቀጠናዊ ድርጅት ከፍተኛ ምርት አምርቻ ያለው ባለችው ኢትዮጵያና በቆሎ ለመግዛት በሚሾ አገራት መካከል አገናኝ በመሆን ድርድር እያካሄደ ይገኛል የምስራቅ አፍሪካ የእህል ማህበር የተሰኘው የዚህ ተቋም ዋና ዳይሬክተር ጀራል ማሲላ ባለፈው ሳምንት ወደ ኢትዮጵያ ተጉዘው ጉዳዩ ከሚመለከታቸው አካላት ጋር መነጋገራቸውን ለዶቼቬላ ገልጸዋል ከኢትዮጵያ ወገን ትርፍ የህል ምርት አለ በዚህ ወቅት ጥሩ ምርት ተመርተዋል የኢትዮጵያ መንግስት በቀጠናው ለሚገኙና በዘርፉ ላሉ ባለጉዳዮች ጉዳዩን አሳውቆ ነበር በኢትዮጵያ ያሉ የህብረት ስራ ማህበራትና አምራቾች ትርፍ ምርታቸውን በቀጠናው ይሸጡ ዘንድ እድሎችን እንዲያመቻቹም ጠይቋል ይህ ደግሞ እንደ መልካም እድል ነው የሚታየው ምክንያቱም ኢትዮጵያ ለረጅም ዓመታት በቆሎ ወደ ውጪ እንዳይላከልክላ ነበር ለዚህ ትርፍ ምርት ተገቢውን ገበያ ለማስገኘት ከኢትዮጵያ መንግስት ጋር ስንነጋገር ቆይተናል በኢትዮጵያ ያሉ አምራቾችና ሻጮችን በማነጋገር የንግድ ልውውጡ በሁለትዮች ደረጃ በኢትዮጵያና ኬንያ መካከል እንዲደረግ እየሞከርን ነው በቀጠና ደረጃ ደግሞ በኢትዮጵያና እንደ ኡጋንዳ እና ሩዋንዳ ያሉ ሌሎች የቀጠናው ሀገራት ጋር መካከል እንዲሆን ነው የሎጂስቲክ ሁኔታ ከፈቀደልን እስከ ማላዊ ለመድረስ ነው የምናስበው ይላሉ እስካሁን ባለው ድርድር መሰረት ኢትዮጵያ 15 ሚሊዮን ሜትሪክ ቶን በቆሎ ለኬንያ ለማቅረብ መስማማቷን ዳይሬክተሩ ይናገራሉ ጉዳዩ በሁለቱ አገራት መንግስታት በኩል አሁንም በድርድር ላይ ያለ እንደሆነ ያስረዳሉ በኢትዮጵያ በኩል ድሩን የሚያካሄድ የልውካን ቡድን በዚህ ሳምንት መጨረሻ ወደ ናይሮቢ ኬንያ እንደሚጓዝም ይገልጻሉ በድርቅ ምክንያት ሚሊዮኖች የምግብ እርዳታ በሚፈልጉበት በዚህ ወቅት ኢትዮጵያ እንዴት በቆሎ ለመሸት ተስማማይ ስንል ላቀረብንላቸው ጥያቄ ተከታዩም ላይ ሰጥተዋል በተወሰኑ ክልሎች ድርቅ አለ በሌሎቹ ደግሞ የለም ጥቂት ክልሎች ጥሩ ምርት አምርተዋል ሁለተኛ ደግሞ የምግብ ምርጫ ጉዳይ አለ በኢትዮጵያ በድርቅ የተጎዱ አብዛኛዎቹ ክልሎች በዋነኛነት የሚጠቀሙት ጤፍንና ስንዴን ነው የበቆሎ ዋና ተጠቃሚ አይደሉም ይህ የንግድ ድልም መጥቶ ቢሆን እንኳ በአገር ውስጥ የሚደረገውን የበቆሎ ግብይት አያስቆመውም ሲሉ መከራከራቸውን አቅርበዋል በኢትዮጵያ ድርቅ ያጠቃቸው በሚል የተለዩ አካባቢዎች በቆላማና በአርብቶ አደር አካባቢዎች ያሉ ናቸው በደቡብ አቅጣጫ የኦሮሚያዎቹ ባሌና ቦረና በምስራቅ ደግሞ ሶማሌ ክልል የድርቅ ተጎጂዎች በብዛት ያሉባቸው ናቸው የብሔራዊ አደጋ ሥራ አመራር ኮሚሽን የህዝብ ግንኙነት ዳይሬክቶሬት ዳይሬክተር አቶ ደበበ ዘውዴ በእነዚህ አካባቢ ያሉ ነዋሪዎች በቆሎም በዋነኛነት ባያመርቱም ለምግብ ነት ግን እንደሚጠቀሙ ይናገራሉ በመስሪያ ቤታቸው በኩል በየወሩ የቀረበ የሚገኘው እርዳታ ግን 15 ኪሎ ስንዴ ጥራጥሬ አልሚ ምግብና ዘይት እንደሆነ ያስረዳሉ ኢትዮጵያ ለኬንያ በቆሎ ለመሸጥ ስለማሰቧ መስሪያ ቤታቸው መረጃ እንደሌለውና ጉዳዩ የሚመለከተውም የንግድ ሚኒስቴር እንደሆነ ለዶቼቬሌ ገልጸዋል እገዳ የተጣለባቸውን አገራት ዜጎች ጨምሮ ሰባ ሰዎች ሰሞኑን ከኢትዮጵያ ወደ ዩናይትድ ስቴትስ መጓዛቸውን በአዲስ አበባ የተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽን አስታውቋል በአዲስ አበባ የድርጅቱ ቃል አቀባይ አቶ ክስቱ ገብረ እግዚአብሔር እንዳሉት ሰዎች ወደ ዩናይትድ ስቴትስ የገቡት በፕሬዚደንት ትራምፕ የአስፈጻሚ ትእዛዝ ምክንያት በረራቸው ተዘርዞ ከቆየ በኋላ ነው የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን የኢትዮጵያ ቃል አቀባይ ክስቱ ገብረ እግዚአብሔር በስልክ ለአሜሪካ ድምፅ እንዳብራሩት እንደ ኤሮውያን አቆጣጠር በ2017 ሰባት ሰባት አምስት መቶ የጎረቤት አገራት ስደተኞችን ከኢትዮጵያ ወደ ተቀባይ ሀገራት ለመላክት አቅደዋል በዚህም መሰረት በየአመቱ የመጀመሪያ ጥር ወር ሁለት ሺ አስራ ሰባት መቶ አራት ስደተኞች ጥገኝነት ሊሰጧቸው ወደ አቀዱ ሀገራት መጓዛቸውን ገልጸዋል ሲል የአሜሪካ ድምፅ ትላንት ማምሻውን ዘግበዋል በአሜሪካ አሁን ላይ ቁጥራቸው ሁለት ሚሊዮን የሚደርሱ አፍሪካውያን ስደተኞች ይኖራሉ ተብሏል የእነዚህ አፍሪካውያን ከአጠቃላዩ የአሜሪካ ህዝብ ድርሻ አራት ነጥብ ስምንት በመቶ ይደርሳል የሚለው የሲጂቲኤን ዘገባ ይሁን እንጂ ከፈረንጆቹ ሁለት ሺ እስከ ሁለት አስራ ባሉት አመታት ወደ አሜሪካ ከገቡ ስደተኞች ውስጥ አርባ አንድ ከመቶ የሚደርስ ከፍተኛ ቁጥር የሚሸፍኑት አፍሪካውያን መሆናቸውን ይገልጻል እንደ ዘገባው ከሆነ ወደ አሜሪካ ከሚገቡ ስደተኞች ውስጥ የአፍሪካውያን ቁጥር ከየትኛውም አለም ይልቃል ሆኖም ስደተኞችን ጠል የሆነው የዶናልድ ትራምፕ አስተዳደር ወደ ስልጣን መምጣቱ በእነዚህ ስደተኞች ህልውና ላይ ስጋት አጥሎበታል ነው የሚባለው ከአፍሪካ ሀገራት ውስጥ ደግሞ በርካታ ዜጎች ወደ አሜሪካ ከሚፈልሱባቸው ሀገሮች ኢትዮጵያና ናይጄሪያ ቀዳሚ ናቸው ተብሏል በፈረንጆቹ 2015 ላይ አሁን ትራምፕ ካገዷቸው እንደ ሱዳንና ሶማሊያ ካሉ የአፍሪካ ሀገራት ወደ 1000 ስደተኞች ወደ አሜሪካ ፈልሰዋል ከአፍሪካ ሀገራት ወደ አሜሪካ በሚፈልሱ ዜጎች ቁጥር ከፍተኛውን የምትይዘው ናይጄሪያ ናት የተባለ ሲሆን ሀገሪቱ 327 ስደተኞች ወይም 16 ከመቶ የአፍሪ የአፍሪካ ስደተኞችን በአሜሪካ ድርሻ ትይዛለች ብለዋል እርሷን ተከትላ 222000 ስደተኞች በአሜሪካ ያላት ኢትዮጵያ ሁለተኛ ተብላለች ግብፅ ጋና ኬንያ ሲከተሉ ደቡብ አፍሪካ ሶማሊያ ሞሮኮ ላይቤሪያ ና ካሜሮን ተከታትለው ተቀምጠዋል ቴክሳስ ኒውዮርክ ካሊፎርኒያ ሜሪላንድ ኒው ጀርሲ ማሳቹሴትስ እና ቨርጂኒያ እያንዳንዳቸው ከ1000 በላይ አፍሪካውያን ስደተኞችን በማስጠለል ለአፍሪካውያን ዜጎች የተመቹ የአሜሪካ ግዛቶች ተብለዋል የዘገባው ምንጭ አፍሪካ ዶሲጂ T.N. Now. በደቡብ አፍሪካ ሰሞኑን የዜኖፎቢያ ጥቃት ሊፈጸም ይችላል ተብሎ ሲሰጋ ቆይቷል በውጭ ዜጎች ላይ የጥላቻ ጥቃት እንዲፈጸም የሚቀሰቀስ በራሪ ወረቀት በቅርቡ በአገሪቱ ተሰራጅቶ መገኘቱ ከተነገረ በኋላ በአገሬው ያሉ መጤ ዜጎች ፍራቻ ውስጥ መውደቃቸው ሲዘገብ ቆይተዋል አሁን ደግሞ በዛ የሚኖሩ ናይጄሪያውያን ዜጎች ጥቃት እንደተፈጸመባቸው ተነግሯል የናይጄሪያ ዜጎች የዜኖፎቢያ ሰለባ ዳግም መሆናቸውን የተናገረው አፍሪካን አፕዴትስ የወሬ ምንጭ ሱቃቸውና ንብረታቸው መዘረፉን አውርተዋል በአገሪቱ የናይጄሪያ ዜጎች ማህበር የዜኖፎቢያ ጥቃቱ መፈጸሙን ማረጋገጡ ሲዘገብ በየሳምንቱ መገባደጃ ላይ ድርጊቱ ሲፈጸም እንደነበረ ተናግሯል የናይጄሪያ ዜጎች ማህበር መሪ ጉዳዩን አስመልክቶ ጥቃቱ ዜጎችን ሰለባ እንዳያደር ከወዲሁ አስፈላጊውን ጥንቃቄ ዜጎቻችን እንዲያደርጉ እየሰራ እንገኛለን ማለታቸው በወሬው ተጠቅሷል በደቡብ አፍሪካ በርካታ ኢትዮጵያውያን ሲኖሩ ከዚህ ቀደም ተነስተው በነበሩ ተመሳሳይ ጥቃቶች መጎዳታቸው ይታወሳል የዘገባው ምንጭ አፍሪካ አፕዴትስ ነው የግብፅ ፍርድ ቤት በእግር ኳስ ሜዳ ሰባ ሰዎች ለሞቱበት አደጋ ተጠያቂ ናቸው ባላቸው አስር ሰዎች ላይ ሞት በይነዋል በ2012 እንደ ፈረንጆቹ አልሃሊ ና አልማስሪ የተባሉ ሁለት ክለቦች በተጫወቱበት ፖርት ሰኤድ ስቴዲየም የተከሰተው አደጋ በስፖርት አፍቃሪያን ዘንድ እጅግ ከባድ ድንጋጤን የፈጠረ ነበር ከጨዋታው በኋላ የአልማሳሪ ደጋፊዎች ሜዳውን ወረሩት በዚህ ረብሻ ደግሞ በወቅቱ የሰባ ሰዎች ህይወት ተቀጠፈ አጋጣሚው የግብፅን እግር ኳስ በእገዳ ውስጥ እንዲቆይ ሲያደርገው ጉዳዩ ከአገሪ ሀገሪቱ አልፎ አለምን አስደነገጠ ይህን ጉዳይ ሲመረምር የቆየው የግብፅ ፍርድ ቤት ታዲያ ለአደጋው መከሰት ተጠያቂ ያደረጋቸውን አስር ሰዎች በሞት እንዲቀጡ መበየኑ ትላንት የወጡ መረጃዎች አመልክተዋል ከጉዳዩ ጋር በተገናኘ አስር ሰዎች በ15 ዓመታት ስራ ሲቀጡ 14 ሰዎች ደግሞ በ10 ዓመት እንዲሁም 15 ሰዎች በአምስት ዓመት እስር ተቀጥተዋል መባሉ ተነግሯል የዘገባው ምንጭ አፍሪካ ዶሲጂቲን ነው በመጨረሻም ጉዙፉ የቴክኖሎጂ ኩባንያ የማይክሮሶፍት መስራቹና የዓለም ቁጥር አንድ ቢሊየነር ቢልጌትስ አለማችን ዓለማችን የባዮሎጂካዊ አሸባሪነት ስጋት ተደቅኖባታል ሲል ተናግረዋል ቢል ጌትስ በሙኒኩ ዓለም አቀፍ የሰላም ጉባኤ ላይ ሲናገር ምድራችን ልክ እንደ አየር ንብረት ለውጥና የኒኩለር አደጋ ሁሉ ባዮሎጂካዊ ጦርነትም ያሰጋታል ብለዋል አውዳሚ የሚባሉ የባዮሎጂካዊ መሳሪያዎች በአሸባሪዎችና በአደገኛ ሰዎች እጅ መግባት ለዓለም ዋነኛ ስጋት መሆኑን ቢልጌትስ መግለጹ ተዘግበዋል ሳይንቲስቶች ንድ ጉዳይ የባዮሎጂካዊ መሳሪያ ብቻውን በአንድ አመት እስከ 30 ሚሊዮን ህዝብ ሊገድል ይችላል ብለው ይገምታሉ ይህ ደግሞ የማይሆንበት አንዳችን ምክንያት አይታየኝም ያለው ቢልጌትስ መንግስታት ለመደበኛ ጦር መሳሪያ የሚያደርጉትን ፈሰስ ከወዲሁ ባዮሎጂካዊ አደጋዎችን ለመከላከል እንዲያውሉ አሳስበዋል የባዮሎጂካዊ አደጋ የሚያስከትለው ውድመት ቢልጌትስ ከሚናገረው በላይ ሊሄድ ይችላል ያሉ መገናኛ ብዙሀን በበኩላቸው በአውሮፓውያኑ 918 ላይ በተፈጥሮ የተከሰተ የጉንፋን ቫይረስ ወረርሽኝ ብቻውን ከ50 እስከ ከ100 ሚሊዮን ሰዎችን መፍጀቱን በአብነት ጠቅሰዋል የዘገባው ምንጭ አፍሪካ አብዴትስ ነው የድሬ ቲዩብ ማክሰኞ የማለዳ ወሬዎች እኒ ነበሩ መልካም ቀን ይሁንላችሁ